ሊቨርፑሎች ትላንትና ከሜዳቸው ውጪ አትላንታን አንድ ለባዶ ማሸነፍ ቢችሉ የውጤታቸው በቂ አልነበረም። ምክንያቱም ባለፈው ሳምንት በሜዳቸው አንፊልድ ላይ 3-2 ተሸንፈው ስለነበረ በአግሪጌት ወይም ደግሞ በድምር ውጤት 3-1 ተሸንፈው ከዘንድሮ የዩሮፓ ሊግ ውድድር ውጪ መሆናቸው ተረጋግጧል። ስለዚህ ከዚህ ጨዋታ በኋላ የተለያዩ መገናኛ ብዙሀን በተለይ ስለ ሊቨርፑል ያላቸውን አስተያየት ሰጥተዋል ማለት ነው። ስለዚህ እኛም በዛሬው ቪዲዮችን እነዚህ በእንግሊዝኛ የተሰጡትን አስተያየቶች ለመመልከት እንሞክራለን። ሌትስ ስታርት እንጀምር። የትላንቱ ጨዋታ ላይ ከተስተዋሉት ነገሮች አንዱ ምንድን ነው? 54ኛው ደቂቃ ላይ ሊቨርፑሎች አትላንታን ኦሬዲ ሞሳላ ባገባው ፍጹም ቅጣት ምት 1-0 ሲመሩ ነበረ። ከዛ በኋላ 54ኛው ደቂቃ ሲደርስ ማለት ነው፣ አሁን እዚህ ስክሪኑ ላይ እንደምንመለከተው ሞሳላ ሊቨርፑል 2-0 መምራት እንዲችሉ የሚያስችላቸውን የጎል እድል አግኝቶ ነበረ። ነገር ግን ይህንን እድል ሳይጠቀምበት ቀርቶ ያው ውጤቱ እዚህ ጋር እንደምንመለከተው 1-0 ተጠናቋል። እና የተለያዩ ሰዎች ሞሳላን ሲወቅሱት ነበረ በተለይ ይህንን እድል መሳት አልነበረበትም ወይም እድሉን ማባከን አልነበረበትም ብለው ማለት ነው። ስለዚህ ከጨዋታው በኋላ የሊቨርፑሉ አሰልጣኝ ስክሪኑ ላይ በስተግራ የምንመለከታቸው የርገን ክሎፕ ስለ ሞሳላ ይህንን ኳስ ስለ መሳት ተጠይቀው ነበረ። የርገን ክሎፕን በሰጡት መልስ ምንድን ነው ያሉት? አሁን እዚህ ስክሪናችን ላይ እንደምንመለከተው ኢትስ ናት ዳት ሞ ዲድ ሚስ ቻንስስ። ስለዚህ በዚህን ጊዜ የርገን ክሎፕ ሞ እያሉ የሚጠሩት ያው ሞሳላን ነው ማለት ነው። አቆላምጠው ሲጠሩት ነው ሞ ያሉት። እና አረፍተ ነገሩን በምንጨርስበት ጊዜ ኢትስ ናት ዳት ሞ ዲድን ሚስ ቻንስስ። ትሚስ ቻንስስ እድሎችን ማባከን ተብሎ ሊተረጎም ይችላል። ስለዚህ ስለ የትኛው እድል ነው የሚያወሩት? ኢትስ ናት ዳት ሞ ዲድን ሚስ ቻንስስ ቢፎር ኢን ሂዝ ላይፍ። ስለዚህ ሰዎች በተለይ እናንተ ከታዘባችሁ አንዳንድ ሰዎች ሞሳላ ከዚህ በፊት በህይወቱ እድሎችን አባክኖ የማያቅ ነው ያስመሰሉት። እና እድሎችን አባክኖ የማያቅ ሰው አይደለም በህይወቱ ተብሎ ሊተረጎም ይችላል ማለት ነው። ስለዚህ ሞሳላ ከዚህ በፊት ሂ ሀዝ ሚስድ ቻንስስ እንደዚህ ተመሳሳይ አይነት እድሎችን የጎል እድሎችን መሳቱን ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ የርገን ክሎፕ ንግግራቸውን ሲቀጥሉ ምንድን ነው ያሉት? ኢትስ ፓርት ኦፍ ደ ጌም፣ በቃ የጨዋታው ክፍል ነው እንደማለት ነው። ስለዚህ ያው እድሎች ሲኖሩ በተለይ ጎል አግቢ ወይም አጥቂ ተጫዋቾች ጎሎችን ያገባሉ። ከዛ ደግሞ የሚስቱባቸውን አጋጣሚዎች ስላሉ ኢትስ ፓርት ኦፍ ደ ጌም፣ የጨዋታው ክፍል ወይም ደግሞ የጨዋታው አካል ነው ተብሎ ሊተረጎም ይችላል። ስለዚህ ወደ አትላንታ በምንሄድበት ጊዜ ያው አትላንታዎች ትላንትና ከሊቨርፑል ጋር ሲጫወቱ ሩብ ፍጻሜ ውድድር ላይ ነበር የነበሩት። አሁን ግን ወደ ግማሽ ፍጻሜ ወይም ወደ ሴሚ ፋይናል አልፈዋል ማለት ነው። ስለዚህ ይህ ማለት ምን ማለት ነው? በተለይ ለአትላንታዎች እዚህ ጋር ጋዜጠኛው እንደተናገረው ዴይ ሜክ ዴር ፈርስት፣ የእነሱን የመጀመሪያቸውን ሜጀር ዩሮፒያን ሴሚ ፋይናል። ሜጀር ዩሮፒያን ሴሚ ፋይናል የሚባሉት ለምሳሌ ቻምፒየንስ ሊግ አለ አይደለ? ዩሮፓ ሊግም ልክ እንደ ቻምፒየንስ ሊጉ ሜጀር ከሚባሉት የአውሮፓ የግማሽ ፍጻሜ ውድድሮች መካከል አንዱ ነው እና ሲንስ 1988 ከ1988 ዓመተ ምህረት አይደለም ዓመተ ምህረት የአማርኛውን ዓመተ ምህረት ከሆነ 2016 አይደለ ያለ ነው። በፈረንጆቹ አቆጣጠር ደግሞ ዘንድሮ 2024 ላይ አይደለም የምንገኘው። ስለዚህ በፈረንጆቹ አቆጣጠር ከ1988 ጀምሮ ፎር ዘ ፈርስት ታይም ለመጀመሪያ ጊዜ ዴይ ሜክ ዴር ፈርስት ዩሮፒያን ሴሚ ፋይናል በማለት ነው የተናገረው። ስለዚህ የምን ማለት ነው እዚህ ጋር አረፍተ ነገራችንን ሲጨርሰው ምን ይለናል? ጋስፔሪኒ ደ ማስተር ማይንድ። ደ ማስተር ማይንድ የሚባለው ነገሮቹን በሙሉ ያቀደው እንደማለት ነው። ስለዚህ ጋስፔሪኒ ወይም ደግሞ የአትላንታው አሰልጣኝ እኙትና እሳቸው ደ ማስተር ማይንድ ናቸው በሚባልበት ጊዜ ለምሳሌ የሆነን ሰው ወንጀል ሊሆን ይችላል ኢዝ ዘ ማስተር ማይንድ ብለን ካወራን እሱ ከዛ ነገር ጀርባ ሁሉንም ነገር ያቀደው እሱ ነው እንደማለት ነው። ስለዚህ ያው ሊቨርፑሎችን 3-2 ሲያሸንፉ ትላንትናም ሊቨርፑሎች አንድ ጎል ብቻ አግብተውባቸው እንዲወጡ እና በድምር ውጤት 3-1 እንዲያሸንፉ የሆኑት በጋስፔሪኒ ምክንያት ነው። ስለዚህ ሂ ኢዝ ዘ ማስተር ማይንድ ቢሃይንድ ኦል ዲስ፣ ከዚህ ሁሉ ጀርባ የጋስፔሪኒ እጅ አለበት ተብሎ ሊተረጎም ይችላል ማለት ነው። እና ለአትላንታዎች this was or this is their first major European semi-final since 1988. ያው በትላንቱ ጨዋታ ውጤት ሊቨርፑሎች 1-0 አትላንታ ማሸነፍ ችለዋል። ነገር ግን ያ 1-0 ማሸነፋቸው በቂ አልነበረም። ስለዚህ it wasn't enough ይለናል። የሆነ ነገር it's enough ካልን በቂ ነው ማለታችን ነው። ነገር ግን እዚህ ጋር ፍራሽ ቃል አለ። wasn't አልነበረም። ምንድን ነው ያልነበረው? it wasn't enough። ሊቨርፑሎች 1-0 ሳይሆን ቢያንስ 3-0 እንኳን ትላንትና ቢያሸንፉ ኖሮ ከዛ ወደ ኤክስትራ ታይም ይኖራል ከዛ ወደ ፔናልቲ ሹት አውት መሄድ ይችሉ ነበረ። ነገር ግን 1-0 ወይም 1-0 ብቻ ማሸነፋቸው በቂ እንዳልሆነ
የስካይ ስፖርት ወይም በቂ እንዳልነበረ የስካይ ስፖርት እዚህ ስክሪናችን ላይ የምንመለከታቸው ጋዜጠኞች ተናግረዋል ማለት ነው። ስለዚህ ይህኛው በቂ ያልነበረው ለምንድን ነው? ቱ ኦቨርተርን ለመቀልበስ ወይም ለመቀየር ኤስ ትሪ ኒል ፈርስት ሌግ ዴፊሲት ዴፊሲት ጎዶሎ እንደማለት ነው። ስለዚህ ሊቨርፑሎች ወደ ትላንትናው ጨዋታ ወደ አትላንታ ባመሩበት ሰዓት ላይ እነሱ የሶስት ጎል ዴፊሲት ወይም ደግሞ የሶስት ጎል ወይም የሶስት ግብ ዕዳ ነበረባቸው። ያ የግብ ዕዳቸው መቼ ነበር የሆነው? ዲሪንግ ዘ ፈርስት ሌግ ኦፍ ደማሽ ማለት ነው። ብትዊን ዲስ ቱ ክለብስ በእነዚህ ሁለት ክለቦች መካከል በተደረገው የመጀመሪያው ዙር ፈርስት ሌግ የሚባለው የመጀመሪያው ዙር ጨዋታ ላይ የሶስት ጎል የግብ ዕዳ ይዘው እንዲሄዱ ነው አሁን ይህ አረፍተ ነገር የሚነግረን። ጨዋታው ከተጠናቀቀ በኋላ የሊቨርፑሉ አሰልጣኝ የርገን ክሎፕ እዚህ ጋር አሁን ስክሪናችን ላይ እንደምንመለከተው ነጭ ላር ኮርሳቱን ስለማይታ እዚህ ስክሪኑ ላይ እንደምንመለከተው ጋስፔሪኒን ሄደው አቅፏል ማለት ነው። ስለዚህ እዚህ ጋር ሁለቱ አሰልጣኞች ሲተቃቀፉ አይደል እያየን ያለ ነው። ጋዜጠኛውን ምን በማለት ነው የተናገረው? እዚህ ስክሪናችን ላይ እንደምንመለከተው ግሬት ስፖርትስ ማንሺፕ ይለናል ማለት ነው። ግሬት ስፖርትስ ማንሺፕ የምንለው ስፖርትስ ማንሺፕ በአጠቃላይ ሲተረጎም ምን ማለት ነው? ስፖርታዊ ጨዋነት ማለት ነው። ስለዚህ አንድ ቡድን አሸነፈም ተሸነፈም ውጤቱ ምንም ሆነ ምንም ስፖርትስ ማንሺፕ ወይም ደግሞ ጥሩ የሚባል ስፖርትስ ማንሺፕ ማሳየት አለበት። ስለዚህ ግሬት ስፖርትስ ማንሺፕ ወይም ደግሞ ጥሩ የስፖርታዊ ጨዋነት ያየ ነው ከማን ነው? ፍሮም የርገን ክሎፕ ነው። የርገን ክሎፕ ላይ ያተኮረበት ምክንያት ለምንድን ነው? የርገን ክሎፕ ስለተሸነፈ ቢያንስ አኩርፎ ምናምን ሰላም ለማለት ላይ ፈልጉ ይችላሉ። ነገር ግን የርገን ክሎፕ ራሳቸው ሄደው ነው ጋስፔሪኒን ያቀፏቸው። ስለዚህ ግሬት ስፖርትስማንሺፕ ሾን ፍሮም የርገን ክሎፕ ተብሎ ሊገለጽ ይችላል ማለት ነው። ትላንትና ሊቨርፑሎች ያው ዩሮፓ ሊጉ ከመሰናበታቸው በፊት ተስፋ ነበራቸው ሊቨርፑል። ስለዚህ ሂዝ ሆፕስ ይለናል። ሂዝ የእሱ ማለት ሲሆን ሆፕ ተስፋ አይደለ? ስለዚህ ሂዝ ሆፕስ የእሱ ተስፋዎች የማን ነው? በዚህ ጊዜ ሂዝ እያለ የሚገልጸው የየርገን ክሎፕ ተስፋዎች ናቸው። ከየርገን ክሎፕ ተስፋዎች ውጪ ደግሞ ሊቨርፑሎችም ተስፋ ነበራቸው። ስለዚህ ሊቨርፑል እዚህ ጋር አፖስትሮፊ እሷ ያ የሚል ትርጉም ይኖራታል። ስለዚህ የሊቨርፑልም ተስፋዎች ምን ነበሩ? ኦፍ ኤ ፐርፌክት ሴንድ ኦፍ። ሴንድ ኦፍን እንደ ናውን በምንጠቀምበት ጊዜ ለምሳሌ ሰዎችን ለምሳሌ ድሮ አሁን እኔ እንጃ ግን ድሮ ለምሳሌ ሰው ውጭ ሀገር ሲሄድ ምናምን የስንበት ፕሮግራም ይካሄዳል አይደለ? ያ ሴንድ ኦፍ እንደማለት ነው። ስለዚህ የርገን ክሎፕ ያው ዘንድሮ ለመጨረሻ ጊዜ አይደለ ሊቨርፑልን የሚያሰለጥኑት። ስለዚህ ፐርፌክት ወይም ምንም ግድፈት የሌለበት አራት ዋንጫ እናነሳለን ብለው ከዛ የርገን ክሎፕን ለመሰናበት በተለይ ኢን ደብሊን አቅደው ነበረ። ስለዚህ ያ ተስፋቸው አልቋል እንደማለት ነው። ስለዚህ እኛ ስለሆነ ነገር ስናወራ ኢትስ ኦቨር ካለን ያ ነገር ተጠናቋል። ስለዚህ የኤርገን ክሎፕም ተስፋ የሊቨርፑልም ተስፋ ዴር ሆፕስ አር ኦቨር። ስለዚህ ፐርፌክት ሴንድ ኦፍ ይኖረናል ኢን ደብሊን ብለው ያሰቡት ያ ሁሉ ነገር ተጠናቋል ተብሎ ሊተረጎም ይችላል። ቢካዝ የውድድሩን ከውድድሩ ስለወጡ ማለት ነው። ስለዚህ ያው ሊቨርፑሎች የትላንቱን ጨዋታ 1-0 አሸንፈዋል። ነገር ግን የትላንቱን ጨዋታ ቢያሸንፉም ዋናው ውድመት የተሰራው መቼ ነው? ሶማች ፎር ይለናል። ለምሳሌ ንግግራችንን ሶማች ፎር ብለን የምናስብ ከሆነ በዛ ምክንያት የሆነ ነገር መጥፎ ደስ የማይል ነገር እንደደረሰብን እየገለጽን ነው ማለት ነው። ስለዚህ ለእኛ ደስተኛ ለመሆን ወይም ደግሞ እኛ ላጣነው ነገር ምክንያቱ ያ መሆኑን ነው እየገለጸልን ያለው። ስለዚህ ሶማች ፎር እነሱ የትላንቱን ጨዋታ ወይም ደግሞ ከአውሮፓ ሊግ የወጡ በት ምክንያት ምንድን ነው? ተዳሜጅ የሆነ ነገር ላይ ውድመት ሲደርስ ነው። ስለዚህ ውድመቱ የደረሰው መቼ ነው? ሶ ማች ፎር ዘ ዳሜጅ ደን ኤ ዊክ አጎ፣ ከሳምንት በፊት በተሰራው ዳሜጅ በቃ እድሜ ለዛ እንደማለት ነው፣ ወይም እድሜ ለዛሬ ሳምንት እንደማለት ነው። ምክንያቱም የዛሬ ሳምንት ቢያንስ ሊቨርፑሎች 3-0 ባይሸነፉ ኖሮ 1-0 ተሸንፎ ቢሆን ኖሮ ቢያንስ ይህንን ውጤት ይዘው መቀጠል ይችሉ ነበር፣ ቢያንስ እስከ ኤክስትራ ታይም እንደማለት ነው። ስለዚህ ሶ ማች ፎር ዘ ዳሜጅ ደን ኤ ዊክ አጎ አንፊልድ ወደ ኋላ ልመልሰው አረፍተ ነገሩ ስላላለቀ ላፍተ ነው። በዛውም ዴይ ጀስት ሃድ ቱ ማች ቱ ዱ ይለናል። የሆነ ነገር ኢፊትስ ቱ ማች በጣም ብዙ ነው እንደማለት ነው። ቱዱ ደግሞ መስራት ወይም ማድረግ አይደለ፣ በጣም ብዙ የሚሰሩት ስራ ነበር እያለ ነው። እና በጣም ያው ተጨናንቀው ምናምን ነገር ስለነበር ምክንያቱም የሶስት ጎል ዴፊሲት ወይም የሶስት ጎል ገበዳ ይዘው ስለሄዱ ወደኋላ ልመልሰው ዋን ሞር ታይም they just had too much to do በጣም ብዙ ስራ ነበረባቸው። ምክንያቱም ይሄ የነሱ ፊት ነበረ ባለፈው ሳምንት 3-0 ሲሸነፉ። ስለዚህ አሁን ወደ አትላንታ በምንመለስበት ጊዜ አትላንታዎች ይሄ ድል ይገባቸው ነበረው የሚለው ጥያቄ ካደረባችሁ እንደ ጋዜጠኞቹ አገላለስ ከሆነ አይ ዶንት ቲንክ አይመስለኝም፣ ምንድነው የማይመስለው? there is any doubt ጥርጥር ማለት ሲሆን አይ ዶንት ቲንክ
there is any doubt በሚልበት ጊዜ ምንም ጥርጣሬ ያለ አይመስለኝም እያለ ነው። ዊ ሃቭ ቱ ሴይ መናገር አለብን። ምንድን ነው መናገር ያለብን? ዴይ አር ወርዚ ዊነርስ። ወርዚ ዊነርስ፣ ዊነር አሸናፊ ማለት ሲሆን አትላንታዎች ዴይ አር ወርዚ ዊነርስ ሲባል አትላንታዎች ይህንን ማሸነፍ ይገባቸዋል እንደማለት ነው። ስለዚህ የሆነ ነገር ለሆነ ነገር እናንተ ወርዚ ከሆናችሁ ያ ነገር ይገባቸዋል ተብሎ ሊተረጎም ይችላል። ስለዚህ ይህ ለአትላንታዎች ምን ማለት ነው? በተለይ ከ19 ስንት ነበረ ወደኋላ ልመልሰው እና አትላንታዎች ለመጀመሪያ ጊዜ ከዚህ በኋላ ነው ያየ ነው በፈረንጆቹ አቆጣጠር። አሁን እዚህ ጋር እንደምንመለከተው ከ1988 ጀምሮ ፎር ዘ ፈርስት ታይም አደለ ሜጀር ዩሮፒያን ሴሚ ፋይናል ወይም ደግሞ ትላልቅ በሚባሉ የአውሮፓ መድረኮች ላይ ለግማሽ ፍጻሜ የደረሱት። ስለዚህ ያ ለእነሱ በጣም ትልቅ ደስታን እንደፈጠረላቸው መመልከት እንችላለን። ያንን ከምንመለከትባቸው መንገዶች አንዱ ደግሞ ዩ ካን ሲ መመልከት ትችላላችሁ። ከማ ፍሮም ጋስፔሪኒስ ፌስ ፌስ ፊት ማለት አይደል? ስለዚህ ከጋስፔሪኒ ፊት መመልከት ትችላላችሁ። የጋስፔሪኒ ፊት ያውና በቃ ደስተኛ እንደሆነ ይታያል። ከዛ በተጨማሪ የጋስፔሪኒ ፊት ብቻ አይደለም፣ ደ ስማይልስ ኦን ደ ፕሌየርስ፣ ፈገግታው ተጫዋቾቹ ላይ ያው የአትላንታ ተጫዋቾችም ፊታቸው ላይ ይነበባል። አላለቀም። ደ ፋንስ ደጋፊዎቹ፣ ደ ፋንስ ፌስ የደጋፊዎቹም ፊት እንደማለት ነው። ኢን ደ ስቴዲየም፣ ስለዚህ ስቴዲየም ውስጥ የደጋፊዎቹም ፊት ምንድን ነው የሚለው? ጀስት ዋት ኢት ሚንስ ቱ ኦል። ስለዚህ ዩ ካን ሲ ጀስት ዋት ኢት ሚንስ ቱ ኦል፣ ለእነሱ ወይም ለሁሉም። እዚህ ጋር ኦል እና ማን ናቸው? ጋስፔሪኒ፣ ደ ፕሌየርስ እና ደግሞ የአትላንታ ፋንስ ወይም የአትላንታ ደጋፊዎች ከፊታቸው በቃ የምንመለከተው ነገር ምንድን ነው? በጣም ሀፒ ብለውላ ሊነግሩን ኦር ዊ አር ሀፒ ብለውላ እኛን ሊነግሩን አይገባም። ዊ ካን ሲ ኢት ፍሮም ዴር ፌስስ፣ ከፊታቸው ያንን መመልከት እንችላለን። ጀስት ዋት ኢት ሚንስ ቱ ኦል ኦፍ ደም፣ ለእነሱ ያ ምን ማለት እንደሆነ። ስለዚህ የሆነ ነገር ኢት ሚንስ አላት ሚ ስትሉ ለእናንተ በጣም ትልቅ ነገር እንደሆነ ነው የምገልጹት። እና እነሱ ወደ ግማሽ ፍጻሜ ማለፋቸው በተለይ ሊቨርፑልን ጥለው ማለፋቸው ኢት ሚንስ አ ላት ቱ ጋስፔሪኒ ቱ ሂስ ፕሌየርስ ኤንድ ቱ ዘ ፋንስ። ስለዚህ ያው የየርገን ክሎፕ የሊቨርፑል ጉዞ ወደ መጠናቀቁ መጥቷል አይደለ? ምክንያቱም ዘንድሮ ለመጨረሻ ጊዜ ነው ሊቨርፑልን የሚያሰለጥነው፣ ሊቨርፑልን የሚሰናበትበት አመት ስለሆነ። ስለዚህ አሲዝ ሬን ይለናል። ሬን የምንለው ለምሳሌ የዘውዳዊ ስርዓት ላይ ሬን ወይም ዘውዱ ላይ የሚቀመጡት ንጉሱና ንግስቲቱ ናቸው። ስለዚህ እነሱ የገዙበት ዘመን ተብሎ ሊተረጎም ይችላል። ስለዚህ ሊቨርፑልን አሴ ሊቨርፑል ማኔጀር የሊቨርፑል ማኔጀር ሆኖ የቆየበት ወይም ሊቨርፑልን ያው እንደ ንጉሳቸው ሆኖ እንደ አሰልጣኛቸው ሆኖ ሲመራ የነበረበት ጊዜ ኢት ካምስ ቱ አን ኤንድ፣ የሆነ ነገር ኢት ካምስ ቱ አን ኤንድ ስንል ወደ ፍጻሜው ተቃረበ ማለታችን ነው። ኢት ካምስ ቱ አን ኤንድ ሶ ዳዝ ሂስ ቲምስ ራን ኢን ዘ ዩሮፓ ሊግ ዲስ ሲዘን፣ በዚህ ሲዘን ወይም ደግሞ በዘንድሮ የውድድር ዘመንም የእሱ ቡድን የዩሮፓ ሊግ ተሳትፎውም ወደ ማለቁ መጥቷል እንደማለት ነው። ስለዚህ የየርገን ክሎፕ ሬን አስ ኤ ሊቨርፑል ማኔጀር ካምስ ቱ አን ኤንድ so does his team's run in the Europa League this season. Yesum ye budunum ye Europa League la yeneberacho guzum lik endesu managernet sendro ndabeqanum hi arefte neger mi negren maletno Jurgen Klopp betam nesazenin benegarachin la hinen bemaybet gizi lemanium let's go to the next slide wede qetayo slide. ስለዚህ ይህ የሊቨርፑል አንድ ለባዶ ብቻ የማሸነፋቸው ውጤት የሚነግረን ነገር ምንድን ነው? ሊቨርፑል ኩድን ፋይንድ ወይ ቱ ፋይንድ ወይ፣ መላ ማግኘት ተብሎ ሊተረጎም ይችላል። ያ ወይ መንገድ ማለት አይደለ? ስለዚህ ዴ ኩድን ፋይንድ ወይ፣ መላ ማግኘት አልቻሉም። መላ ማግኘት ያልቻሉት ለምንድን ነው? ቱ ብሬክ ደም ዳውን ዘም፣ በዚህን ጊዜ አትላንታዎችን ነው ሪፈር የሚያደርገው። ስለዚህ ለምሳሌ እናንተ የሆነ ነገር ኢፍ ዩ ብሬክ ኢት ዳውን፣ የሆነ ስብር ብር አረጋችሁት እንደማለት ነው። በዚህን ጊዜ ግን አትላንታዎችን ያው በደንብ ብዙ ሙከራ ሲያደርጉ ነበር እና እነሱን ሰብረው መግባት እንዳልቻሉ ነው የሚገልጽልን። ስፔሻሊ በተለይ ዊሳላ ኤን ዲያዝ ኦፍ ደ ፒች፣ ሳላ ና ዲያዝ 66ኛው ደቂቃ ላይ ተቀይረው ከሜዳ ወጥተው ነበር እና ጭራሽ ሳላ ና ዲያዝ ከሜዳ ውጪ ሆኖ ደግሞ ኢት ዋዝ ቬሪ ሃርድ ፎር ሊቨርፑል ቱ ብሬክ አትላንታ ዳውን፣ አትላንታዎችን ያው ሰባብሮ ለመግባት በጣም ከብዷቸው እንደነበር ነው የሚገልጸው። ስለዚህ ከጨዋታው በኋላ ቫንዳይ ስለ ካሁን በኋላ ስላላቸው እቅድ ተናግሮ ነበር። ብዙ ነገር ተናግሯል። እቺን ፓርት ብቻ ለመመልከት እንሞክራለን። ስለዚህ ናው ብሏል። አሁን ኢትስ ታይም፣ ኢትስ ታይም እያለን ስናወራ ጊዜው ደርሷል እንደማለት ነው። ስለዚህ ናው ኢትስ ታይም ቱ ፎከስ፣ ፎከስ ማድረግ ማለት ትኩረት መስጠት ነው። ስለዚህ ናው ኢትስ ታይም ቱ ፎከስ ኦን ደ ፕሪሚየር ሊግ ነው ያለን። በቃ አሁን ፕሪሚየር ሊጉ ላይ የማተኮሪያ ጊዜያችን ነው እያለ ነው። ምክንያቱም አሁን ዋናው ተስፋቸው ፕሪሚየር ሊጉን የማሸነፍ ስለሆን ለመልሰው
ዋናው ተስፋቸው ፕሪሚየር ሊጉን ማሸነፍ ስለሆነ ያው ፕሪሚየር ሊጉ ላይ ማተኮር እንዳለባቸው ነው ያ አረፍተ ነገር የሚነግረን። ዚስ ፎር ቱዴይ የሊቨርፑል ደጋፊዎች አይዞን። አይ ሆፕ ዩ ጋይስ ኢንጆይድ ቱዴይስ ቪዲዮ። የዛሬው ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሲ ዩ ቱሞሮ። ነገ ሰው ይበለን።